ስቱዲዮ ተገኝቶ ለጥያቄያችን ብቁ ሆነ እዚህ ስቱዲዮ ስለመጣ በጣም ከልብ እናመሰግናለን። በጣም ይገባኛል እኔ በጣም ነው ይገባኝ። እውነት ደውዬ ወዲያው ነው ያነሱት። በጣም ገርሞኛል በእውነት ከሆነ ለምን ወቅታዊ አንገብጋቢ ጉዳይ የዘፈኑ ዘፋኝ ነው ትርሱ እና እዚህ ድረስ ስለመጡ በእውነት ከልብ ከልብ ነው የማመሰግነው። አመሰግናለሁ ይገባኛል በጣም ነው ይገባኝ። ኦኬ ለምን ከቀንቄ ሉቃቴን ጨርቄ ከቀዳንቄ ያለኝ ነገር ነው አጥቶት እና በጣም ይገባኛል ብዬ ነው ማስ። ኦኬ በጣም እናመሰግናለን። ያው እንግዲህ የዛሬ ጥያቄ የቤት ክራይ የሚለውን ዘፈን እንዴት ነው ይዘፍን የቻሉት? ያው አንቱ አልበሉት ያው የአርቲስት ሰው እንግዲህ አንተ ነው የሚባለው እና እንዴት ሊዘፍኑ ቻልክ ይህን ዘፈን? ምን መስልህ የቤት ክራይ ተጫወትኩት ለጥበብ ይላል ሰው ይላል። ጥበብ ማለት የባህሉ አላሚ ና ጻድቅ ይላሉ ፈረንጆቹ ሰው እንደዛ ይላሉ። እና የባህሉ አላሚ ና ጻብራቅ ነው እና የእነሱን ሁቃት ነው ወጥቼ የተጫወትኩት የእነሱ ውስጥ ዋለውን ነገር ነው የዳሰስኩት ዳሰሰ ኖረኩት። እና ማለት የደረሰብህ ነው ወይስ ማለት አንዳንድ ሰው የደረሰበትን የሚጫወቱ ኮሜዲያኖች አሉ ያጋጠማቸው እና እንደዛ ከሆነ እስቲ ማብራሪያ ቢሰጥ ደስ ይለኛል። እውነት ነው እንደዛ ነው ያለው ነገር እንደዛ ነው። እና በእርግጥ አስፈልገኛል ቤት ነኝ ግን የቤት ክራይ ያለውን ላይ ገልጫዋለሁ እሱ ኦልሬዲ ባክ ነው። ስለዚህ የእነሱ ስሜት ነው የህዝቡን እንቅስቃሴ እና ስሜት ነው ገለጽኩት። እሺ እስኪ ትንሽ ቀንጨብ ቀንጨብ አድርገህ እስቲ መጀመሪያ ስለተጫወትከው ስለ ቤት ክራይ ቀንጨብ ቀንጨብ አድርገህ እስቲ አሰማ ወይ ከሁለተኛ አዝማሽ ደስ ካለ። በነገራችን ላይ እኔ ብዙ ሀገር ነው ሰራሁት ብዙ ሀገር ይቻለሁ በኋላ እሱ ና ይጫወታለሁ። እሺ በረግረዋለሁ እኔ ጎበዝ ነኝ በጣም በነገራችን ላይ በጣም ውቃቴ በጣም ዶሩ እና በጣም ጎበዝ ነኝ ውቃቴ ዶ ባያት ኦሪጂናል ነገር መለኝ ማለት ነው። እንግሊዘኛው ትንሽ ሲስተር ወጣሉ ውስጥ ይገባኝ ነው። የቤት ኪራይ የቤት ኪራይ በገብናሪ ወጣ ሰማይ የቤት ኪራይ የቤት ኪራይ የዳውናሪ ወጣ ሰማይ አግባት አግባት አሉኝ የታባቴ ለግባቴ በቃራሳ ታግባቢ ቤት ካላት ምናልባቴ እኔ ቤት የሌለ ኪራዩን አግብቼ ግራ ላጋባቶ ግራ ተጋብቼ እንደዚህ ነው እንግዲህ። በጣም በጣም ነርቫስ ነው ማረጋኝ ሲጎረጉሮ ዛሬ በጣም ንገርባል። እግዚአብሔር ይመስገን ጥሩ ሲስተሩ ካሉ ማሳስኩት ፎርሙ ትማረባ አሪፍ ነገር ነው ማስላኝ ደግሞ ጥሩ ነው። እግዚአብሔር ይመስገን አዳምጦታል ሰው ላትን ተጠቅማለሁ። በጣም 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 ደስ ይላል በእውነት። ኦኬ አመሰግናለሁ። ድምፅህም አንድ ነው ተመሳሳይ ነው ደስ ይላል በጣም ይገባል። በጣም አመሰግናለሁ እናመሰግናለን በጣም በጣም ደስ ይላል። ዜማውም በጣም ደስ የሚለው። እስቲ ካጋጠመ ገጠመኞችስ ያው ከቤት ክራይ ውጪ እንደዚሁ አለ አይደለ? በዛ በቤት ክራይም ዙሪያ ሆነ በሌላ ነገር እስቲ ኮሜዲኛን እስቲ ያፍታታል ብለን እንታስሙ ካጋጠመ ገጠመኞች እስቲ እናንዱ ነው። ችግር የለውም ምን መሰለህ ገጠመኝ ነው አልታይ ብዙ ነገር ነው ገጠመኝ እዚህ ወዲህ ላይ ትሩት ምን ማለት ነገር አለው በጣም ብዙ ነገር ነው ማለት እኛ ይችላል ነው እንጂ ካወራን እናልቀለለው ደግሞ ብዙ በፖለቲካ ልም ሲስተም ካሉ በኑሮ ዘይቤ በጣም ብዙ ነገር ገጥማል። እግዚአብሔር ይመስገን እኔ በጣም ብዙ ገጥማኝ ነገር ካሉ አንዱ ጓደኛዬ ታሹ በጣም ምርጥ ሰው ነው ብዙ ልጆች ነው ወለደው እሱም ይላል ለጠያቃኝ ማለት ማቶ በጣም ነው ብዙ ልጆች ያወጣሁት እና ሚስቴ በጣም አስቸገረች ማለት አሁንም አርግዛለች አለ እንዴ አንተ ምን ነው አትጠቀምም እንዴ ያሆናለሁ እኔ እንትን ሲስተም ካለ ኮንዶም
ምናምን ያሁን እንትን ብሎትን ነበር ለሮላሽን ሽፕ መሆኑን ነበር እንዴት አትጠቀም አሉት ሲሉ ምና ላይ ማሳለ እግዚአብሔር ማስበር ጠቀማለሁ አለ። እንደውም አለኝ አስታውሳለሁ አሁን ራሱ ቆይ አንተ ኮንዶም አታረግም እንዴ ሲሉ አረ እግዚአብሔር ነው አሁን ራሱ እኮ አድርጓል አለ። ኮንዶም አንድ እኮ ተደርጎ ነው የምወጣው እንዴት ነው የምታረገው አለ። አይ እኔ እኮ ግሪምሽ እኔ ብልጥ ነኝ እኮ አለ። እንዴት ሲሉ አይ ለማሽናት እንደማቻኝ እኮ ጫፉን ቀድጄ ነው ያረኩት እንጂ አሁን ራሱ አድርጓል አለኝና እሱ በጣም ነው የሚገርመኝ። ማካርኩት ከዛ እንደዛ አይደለም እንደዛ አይደለም የምታደርገው እንደዚህ ያወጣ አንድ ያደረግም ሌላ ነው የምታደርበ ማክስት ነክስት ላይ ሌላ ሲስተም ጋር ነው የምትጠቀሙ ብዬ እግዚአብሔር ይመስገን ናገርኩት እና እሱ ተራርቶኛል። አሪፍ በጣም አሪፍ ነው። በጣም መካሪ ምንህ ማለት ነው? አዎ ዶክተር ምንህ ማለት ነው? በጣም ደስ ይላል በእውነት። ችግር የለውም ኧረ እግዚአብሔር ይስጥልኝ። አዎ ጎበዝ። አይ ፈታ አድርገናል። እኔ ራሱ በጣም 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 እንግዲህ ተመልካቾቻችን በጣም እንደሚዝናኑ እርግጠኛ ነኝ። ተመልካቾቻችን ደስ ይላል በጣም። ሌላው እስቲ እኔ በራሴ ምርጫ እስቲ የቴዲ አፍሮን ዘፈን ብትጫወትልን በጣም ደስ ይለኛል። የቴዲ አፍሮን? አዎ ደስ ይለኛል። እሺ ባይ ጎረጎራለሁ። እኔ እኮ ጎበዝ ነኝ እግዚአብሔር ይመስገን ጎረጎራለሁ። አዎ ጎበዝ ነኝ ልኛለኝ። አዎ አንተ እንዳልከው ነው ሁሉ ብዙ ሰው አንተ ያልከው ነው ሁሉ። አንተ እኮ ጋጠኛ ነኝ እግዚአብሔር ይመስገን ጥሩ ሰው ነኝ። ደለቅለሊ ፍራቤቲ ቁርጡለሊ መላያቲ ናሪኝ ክሁ ዛኒ አታሉ ልይናዲ አይ በቃ ቶ በቃ አንተ ዘበጣኝ ወይ ለጉድ ዘበጣኝ አንተ ልትደፋኝ ነው እንዴ? በእግዚአብሔር ስም ደግሞ አለ ካለው ባትቦተ ሲዳር ሳይደብደብ ይሻብሪ ጃብረ ቅሪያለው ይበኒ አፈኛ ልጫ ጥሩ ነው አረካ። አዎ እሺ ቢታን ምን ነው ሻለኛ እሱ ብዙ ጊዜ ባለቤትን በጣም እንደምትወዳት ትናገራለች። አዎ እንግዲህ እነት ነው መልእክት የምታስተላልፈው። እስቲ ዛሬ ለባለቤት ወዳታለሁ በጣም ነው ወዳታው። አዎ ወዳ ላይ በጣም እናገራለሁ። ምን ማለት ካሷ ጋር ብዙ ምስጢር ነገር እናወራለን ማለት አልጋ ላይ ሆነ በጣም አስተውሳለሁ እንዲወደ ምን ነው ላላቀሲ ነኝ ትንሽ ነገር ነው ቃኝ አንተ ጋዜጠኛ ጥሩ ነህ እንጂ ብቻ በጣም ወሳስተማታለሁ አልጋ ላይ ሆነ ነው ብዙ ነገር ነው የምናወራው። እሷ በቃ ትወዳኛለች ብዙ ብቻ እግዚአብሔር ይመስገን ብዙ እንትን ያለን አስቴ እንግዲህ ምን መሰለህ ሁሉም እንደምወደው ነው የምወደው የተለያየ ነገር የለኝም እግዚአብሔር ይመስገን። አዎ ማስተላልፎ ማለት ምን ማሻላ ወዲሻለሁ አላሉ ፎሬቨር ኤቨር ኤንድ ዋዝ ቲንኪንግ ኢን ፈረንጂ አንተ ብዙ እንግሊዘኛ እና እኛ እንደፋሹ ነው። አዎ አሻግራ እንግሊዘኛ በጣም ስትራክት ሁሉ ነገር ካለው ነው መስተካከል ገብቷል በጣም እንትን ይላል አሪፍ ነኝ እና የነዋይን እኮ ዘፈን ጨርሶታል። ሰግናለን የቀረ መልእክት ካለ እንግዲህ ይሄው ሰጣለሁ። ምንድነው ማሰላት
ሲስተም ጋር ተጠቀምክብኝ አንተ እውቀቴ ነው አሁን ያቀሳም ጋር ነው አንተ ጥሩ ነው በጣም አሪፍ ልጅ ነህ አንተ ደስ ትላለህ በጣም አንተም ግን ባለፈው ጋዜጠኛ ነው ሰራስቶት በጣም የምትጎረጉራለሁ አንተም ጎበዝ ነኝ ማ እኔ ነኝ የምዘፍነው እኔ እና ዝም ብሎ ያው ዝም ብለን ታለንት አለ አይደል ጋዜጠኞች ሆነን ያው ተጨማሪ እንደዚህ ታለንት ምናምን አንዳንድ ይላል አይደል ለዛ ነው ለምንድን ነው ታዲያ አሁን እንትን ነው አትለኝ አንድ ዘፈን ጎርጎርልኝ እንጂ እኔም ደስ ይለኛል ዘፈን አዎ ያኑ አይኔ እስቲ ዘፈን ጎርጎር እሺ የማትጠገቢ የንካጸሀይ ጠዋት ጠዋት መተሽ አትሞኪኝም ወይ ከሴት የተለየሽ እንዳልሆንሽ አውቃለሁ እንጃ ምን እንደሆንኩ ተከትዬሻለሁ እንጃ ምን እንደሆንኩ ተከትዬሻለሁ እንጃ ምን እንደሆንኩ ይሄ ነው እንግዲህ በጣም በስመአብ አሪፍ ነው እንትን ብልጥ ሰውን ላካ እንደዚያ ድምፅ እያለ እናንተ ጋዜጠኞች ግን በጣም ሰው ስሜቶች አትራክትሽን ወዜሽን ከታችሁ ስሜቱን እንትን የምታጠርጉ ነገራል ትገርባያላችሁ። ያን ላካ እንደዚህ አይነት ድምፅ ዛሽ ነው እዚህ የተቃጠርሹ። አሪፍ ነው ተጫባሪ ነገር ራሱ ጥሩ ነው። ከኛ መባት ባልጭ ምን ይበል እንትን ይላሉ አጎላል ሙቃት እንዳብሪ ሰላም ራሱ ድምፅ ማን ነው አሽራል ጅም ማልኮ ሰላም አሽራል። እንግዲህ ክብራን ተመልካቾቻችን ኔክስት ላይ በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ። እኔም አመሰግናለሁ። አራ ይገባም በጣም ነው አመሰግናለሁ። አንተ እዚህ ጠርተህ ስለ ቤት ክራይ ችግር አውቀህ አንተ ራስህ በልጣኝ ነው እንዴ? ያዚውን ችግር አውቀህ እዚህ ስለ ተራኝ ራስህ በጣም ነው አመሰግናለሁ። እዛው ልስጥልኝ። በጣም ነው አመሰግናለሁ። አመሰግናለሁ።